ሄሎ ተመልካቾቻችን እንኳን በሰላም ወደ ቴክ ቱቶሪያል ዩቲዩብ ቻናል በደህና መጣችሁ እያልን ዛሬም እንደተለመደው አዲስ ቱቶሪያል ይዘንላችሁ መጥተናል። እስከ ፍጻሜያችን ድረስ አብራችሁን ቆዩ። እንዲሁም ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትዘንጉ። የተለያዩ የምንለቃቸው ቪዲዮዎች ቶሎ እንዲደርሷችሁ ሰብስክራይብ አድርጉ። ስለዚህ ወደ ፕሮግራማችን እንለፍ። ዛሬ የምናሳያችሁ ተመልካቾቻችን እንዴት ማይክሮሶፍት ኦፊስ በመጠቀም ፓወርፖይንት ማዘጋጀት እንችላለን። በተለይም በ2019 ማይክሮሶፍት ኦፊስ እንዴት እንደምናዘጋጅ ስቴፕ ባይ ስቴፕ የምናየው ይሆናል ማለት ነው። ስለዚህ በፕሮግራማችን በቱቶሪያላችን የምናካተታቸው ፕሮግራሞች ይህንን ይመስላሉ። ስለ ስላይዶች ዲዛይን ምን ማለት እንደሆነ፣ እንዴት እንደምናስገባ፣ ኢንሰርት ኦፕሽን ምን እንደሆነ፣ ትራንዚሽን ምን እንደሆነ፣ አኒሜሽንስ ራሱ ምን እንደሆነ፣ ሴቲንግ ባክግራውንድ ስላይስ ምን እንደሆነ አንድ ባንድ የምናየው ይሆናል ማለት ነው። ስለዚህ ወደ ቱቶሪያላችን እንገባለን ማለት ነው። ስለዚህ ፓወርፖይንት ከማዘጋጀታችን በፊት ማየት የሚገቡን ነገሮች ምንድናቸው? ጥሩ ታይትል ርዕስ ሊኖረን ይገባል። ሁለተኛ ጥሩ ኮንቴንት ይዘት ሊኖረው ይገባል። ሶስተኛ ደግሞ የተለያዩ ተመጣጣኝ ከፕሮግራማችን ከታይትላችን ጋር የተመሳሰለ ጥሩ ፒክቸር ቢኖረን ፓወርፖይንታችንን ውበት ይሰጠዋል ማለት ነው። ስለዚህ እኚህን ካሟላን በኋላ ቀጥታ ወደ ፕሮግራም ወደ ፓወርፖይንት አዘጋጀት እንሄዳለን ማለት ነው። ስለዚህ እቺኛውን ከመጀመሪያው ጀምሮ ፓወርፖይንት ላይ ማድመቅ ያለበት ምንድነው? ፎንት ነው በብዛት። ስለዚህ ፎንታችንን ማስተካከል ይኖርብናል ማለት ነው። ስለዚህ ሄሎ ጋይስ አሁን የሚለውን እና ሰፋ እናድርገው። ለምሳሌ ቦልድ እናድርገው፣ ከፍ እንዲለን አያችሁ፣ ደመቅ ሲል። ፎንቱን ደግሞ እንለይ። በዚህ ሲሆን ደስ ይላል ወይስ እንደዚህ ነው ደስ የሚለው? ስለዚህ ባለበት ይቀመጥ አይደል? እንደዚህ ይበቃዋል። ስለዚህ ደግሞ ቀለም እንስጠው። ቀለም ሆም ላይ አሁን ሰሌክት እናደርጋለን። ሄሎ ጋይስ የሚለውን ቀለም እንስጠው። ጥቁር ነበረ፣ አሁን ቀይ እናደርጋለን። ሄሎ ጋይስ አለ እዚህ ጋር። ፕሪፔር ፓወርፖይንት የሚለውንም ሌላ ቀለም እንስጠው። ለምሳሌ ቢጫ እንስጠው፣ ራሱን ወይም ቀይ እናደርጋለን። ዘን ቱቶሪያል የሚለውን ማስተካከል ስለምንፈልግ ሌላ ቀለም እንስጠው። ለምሳሌ ሰም እቺኛው ፐርፕል ነው ምንድነው የምትባለው? ኢንዲጎ ይላታል። እሷን እንስጠው። ስለዚህ በዚህ መልኩ ምን ማድረግ እንችላለን ማለት ነው? ማስተካከል እንችላለን ማለት ነው። ዲዛይን አሁን እቺኛውንም እነዚህን በአጠቃላይ እንትን እንስጣቸው፣ ቁጥራቸውን እንስጥ። የተለያየ አይነት ለምሳሌ በዚህ መልኩ ቢሆን ደስ ይላል፣ በአልጄሪያን ቢሆን ደስ ይላል። እያስተካከል የመረጥነውን አልጄሪያን የመረጥኩ በቃ በዚህ መልኩ ማስተካከል እንችላለን ማለት። ስለዚህ ቀለም ደግሞ እንስጣቸው። ቦልድ ተደርገዋል፣ ቀለም እንስጣቸው። ቀለም ሰማያዊ ይደስበታል። ይሄ እንደዚህ አይነት ይመጣል። ኢንሰርት ኦፕሽን የሚለው ደግሞ ምን አይነት ቀለም ይኖረው? ትራንዚሽን አንድ ቀለም እንስጣት። እቺን እንስጣት። አኒሜሽን አረንጓዴ እንስጣው ወይስ ሌላ እንስጣት? እቺን እንስጣት። ባክግራውንድ ፒክቸር ሴት የሚደረገው አንድ ቀለም እንስጣውና እንጨርስ። ስለዚህ በዚህ መልኩ ምን አደረግን ማለት ነው? ቀለም እየሰጠን ውበት እንዲኖረው አደረግን ማለት ነው። ምናችን ፓወርፖይንታችን ማለት ነው። በተጨማሪም እዚህ ጋር ማየት የሚኖርብን ምንድነው? አንድ ነገር ይቀረናል። ምንድነው እሱም? ቡሌት ማስገባታችንን መርሳት የለብንም። ቡሌት ምን ማለት ነው? ከፊት ለፊቱ ገብተን እንደ ሃይላይት መስጫ ማለት ነው። ለምሳሌ እነዚህ አይነት ነገሮች እንደዚህ ሁሉንም አንድ አይነት ቡሌት መስጠት እንችላለን። በእርግጥ ግን ለውበት እንዲባል የተለያዩ ማድረግም እንችላለን። አሁን እነዚህን አምስቱንም አንድ አይነት ቡሌት ማድረግ እንችላለን። አሁን ለምሳሌ ሰሌክት እናደርግና ይሄኛውን እንሰጣቸዋለን ማለት ነው። ስለዚህ የስዕሉ የጽሁፉን ቀለም ይዘው ይመጣሉ ማለት ነው። በዚህ መልኩ አያችሁት? እዚህ ጋር አረንጓዴ ነው፣ እዚህ ጋር ቢጫ ነው ማለት ነው። እንደ ሰጠነው ቀለም አይነት ማለት ነው። ስለዚህ በዚህ መልኩ ሌሎቹንም እናሰራቸው። የአማርኛ ጽሁፍ ነው፣ በአማርኛ መቻል እንደሚቻል ለማሳየት ነው። ስለዚህ በዚህ በተለያየ ቀለም አድርገን ማሳየት እንችላለን። ስለዚህ እቺን ቦልድ እናርጋት። ቀለም እንስጠው ወይስ ይቅር? ስለዚህ እንዴት ፓወርፖይንት የሚለውን እቺኛውን ቀለም እንስጣት። ቀይ ደስ ይለኛል። እዚህ በቃ ደስ ይላል። ማዘጋጀት እንደምንችል እናያለን የሚለውን አለ። ስለዚህኛውን ከፍ እናርጋው። ባጭር። ስለዚህ አሁን
የታይትሏን አንድ ቀለም መስጠት ለምሳሌ አረንጓዴ ኮንቴንቷን ሌላ ቀለም እንስጠው ይሄን ማድረጋው እናንተ የፈለጋችሁትን ቀለም ማድረግ ትችላላችሁ ኦሬዲ የሚታይ ነገር ስለሆነ እንዲያምር ማለት ነው ስለዚህ በዚህ መልኩ ማስተካከል ትችላላችሁ ማለት አሁን ለነዚህ የተለያየ ቡሌት እንስጣቸው እንደ ቅድሙ ማለት ነው ስለዚህ እዚህ ጋር አንድ ቡሌት እናመጣ እቺናን ወይም ይሄንን ማስገባት እንችላለን ማለት ነው ልክ በዚህ መልኩ እንጨርሳለን እዚህ ጋር አሳንሳለች ስለዚህ ሰሌክት አድርገና እሷን ማስተካከል ምን ስታርቴሪያን እንስጠው ወደ ታች እንመጣው እያያችሁት እዚህ ጋር ስንመርጥ እናንተ እዚህ ታያላችሁ ሲለው አሪፍ ሲሆን እናቆማለን ማለት በጣም ጥሩ በቃም ጥሩ ነው ምንም በጣም ጥሩ ስለዚህ እቺኛዋንም እንደ አንድ ቡሌት እናስገባለን ቡሌት እናስገባለን ስለዚህ ቀለም እንስጠው ደግሞ if you want to a normal PowerPoint features get to it but if you want additional more features ሌላ additional feature የምትፈልጉ ከሆነ ደግሞ የተለያየ መልኩ አለ ኢንተርኔት በመጠቀም የተለያዩ ስላይዶችን ማውረድ ትችላላችሁ እንዲሁም ኦፊስ 2019 ማለት ብዙ ፊቸሮች አሉት ነው እዛም ገብታችሁ አዲስ የሆነ የስላይድ አይነት መፈለግ ትችላላችሁ ማለት ነው ስለዚህ እዛ ከመግባታችሁ ይልቅ እቺኛዋን አጠቃላይ ቤዚክ አሰራሩ ስለሆነ ምንናው ወደሱ እንሄዳለን ማለት ነው ስለዚህ ባጭሩ ይሄን ይመስላል ማለት ነው ወደ መጨረሻው ስንሄድ እቺኛዋን ፔጅ ከፍ እናድርጋት ቦልድ እናድርገው ቦልድ ብዙም ደስ አይልም እንደዚህ ከሆነ ይበቃል እሺ እዚህ ጋር ቡሌት እንስጠው ለምሳሌ ይሄንን ቡሌት እንስጠው ለዚህ ደግሞ ሌላ ቡሌት እንስጠው ይሄንን ቡሌት እንስጥ ቀለምስ አሁን ለምሳሌ ይሄንን ሙሉ ለሙሉ ቀይ ማድረግ እንችላለን ተመልከቱ እንደዚህ ቀይ ማድረግ እንችላለን ይሄንን ደግሞ ሙሉ ለሙሉ ሰማያዊ ማድረግ እንችላለን ከፈለግን እናንተ የፈለጋችሁትን አረንጓዴ ሰማያዊ ማድረግ ትችላላችሁ እና ሰማያዊ አደረኩኝ ማለት ነው በዚህ መልኩ እናስተካክላለን አሁን ምን እንጨረስን ማለት ነው ዲዛይን ቡሌት ማስገባት የመሳሰሉት ጨረስን ማለት ነው ስለዚህ አሁን ወደ ዲዛይን ላይ እንግባ ማለት ዲዛይን ሲባል ማለት ነው ይሄ ነጭ ባክግራውንድ የምታዩት ነው ማለት ነው ስለዚህ እሱ እንዴት እንዳስተካክላለን የሚለውን በዚህ ነው አሁን ለምሳሌ እዚህ ጋር ሰሌክት አደረግ ይለያል አያችሁት ሲለይ ልክ እንደዚህ እንዲሆን ማስተካከያ ማለት ነው ዲዛይን ይባላል ባክግራውንዱ ምን ይመስል አያችሁት በዚህ መልኩ ሲስተካከል ያችሁ በዚህ መልኩ የተለያየ አይነት አኒሜሽን ይኖራል ማለት ነው ስለዚህ የተፈለጋችሁትን ሰሌክት አደርጋላችሁ አሁን ለምሳሌ እኔ እዚህ ጋር ሲያርፈሽ ከርሰሯ ድንገት ራይት ክሊክ አደርጋትና ይሄን ስላይድ ብቻ ከሆነ የምፈልገው apply only to the selected slide እላለሁ ማለት ነው ሁሉንም ከፈለኩኝ apply to all slide እላለሁ ስለዚህ ሁሉንም እንደዚህ አይነት ቀለም ያመጣብኛል ማለት ነው ስለዚህ እኔ የምፈልገው ይሄንን ብቻ ነው ይሄንን ፔጅ ብቻ ይሄንን ስላይድ ብቻ apply እንዲያደርግ ስለዚህ apply to the selected slide ስለዚህ እዚህኛው ላይ select አደረግልኝ ማለት ወደ ሁለተኛው ላይ ስመተን ደስ ያለንን አንድ ስላይድ እናምጣ ይፈልጋል ለምሳሌ ይሄም ሊሆን ይችላል ይሆነልን በጣም ችግር የለውም ስለዚህ ይሄንንም ራይት ክሊክ ታደርጉና apply to the selected slide ስለዚህ በዚህ መልኩ እንታረጋላችሁ ማለት ነው apply ያደርጋችሁ ትሄዳችሁ ማለት ነው ይሄኛው የመጀመሪያው ዲዛይን ኦፍ ስላይድ በዚህ መልኩ ማስተካከል እንችላለን ማለት ነው ኢንሰርት ኦፕሽንስ እና ባክግራውንድ ፒክቸር የሚለውን መጨረሻ ላይ እናያለን ከዛ በፊት ትራንዚሽን እና አኒሜሽን ምን እንደሆነ አንድ ባንድ እናያቸው እስቲ ትራንዚሽን የቱ ጋር ነው ያለው ኮማንድ ታው ላይ እዚህ ላይ አለ ማለት ነው ስለዚህ እዚህኛው ላይ የከቨር ፔጅ ላይ ነው ምን አይነት እንትን እንጠቀም ከርቴንስ እንደ መጋረጃ ክፍት የሚል ያቺ የመጀመሪያም ስለሆነ የመጀመሪያ ፔጅ ስለሆነ ክፍት እንደሚያደርግ አንድ ከርቴን ላይ ልኩት ማለት ነው ስለዚህ እቺንም ሰሌክት አደረግና ደስ ያለኝን ለምሳሌ ክረሽ ይያል ጭምድድ ብሎ ወረቀት ተጠቅልሎ እንደሚወጣ የሚመስል ነገር ሆነ ማለት ሶስተኛ ስላይዴ ደግሞ እዚህ ደስ ያለኝን ለምሳሌ እንደዚህም ከሆነ ከፈለኩ ወይም ይሄንን ከፈለኩ እንዲህ እናስተካክል ደስ ይላል በጣም ጥሩ እንደውም ቪዲዮ ይመስላል ጥሩ ስለዚህ እሷን አደረግን ሶስተኛ ስላይድ ላይ ደግሞ እዚህ እንደዚህ ቢሆን ይሻላል ወይስ እንደዚህ ቢሆን የፈለግነው ማለት ነው እቺው ቁርጥርጥ ሲያደርግ ሌላ መምረጥ እንችላለን ብዙ ልክ እንደዚህ
በጣም ጥሩ ይሄንን መረጥን ማለት ነው። አሁን እዚህኛው ላይ ደግሞ እዚህ ግልብጥ ሚል እንትኑ ይሄንን ማድረግ ይችላል። ስለዚህ እንደዚህ ማድረግ ይችላል። እንደፈራ ብዙ አይነት አማራጮች አሉ። ስለዚህ ይሄኛውን ስለዚህ በዚህ መልኩ ምን እንጨረስን ማለት ነው። ትራንዚሽን ምን መሆኑን አየን ማለት ነው። በዚህ መልኩ ፔጃችንን ፓወርፖይንት ላይ ሲታይ እንዲያምር አከፋፈቱ ስዊፕ ሲያደርግ ልዩነቱን አየን ማለት በዚህ መልኩ። አኒሜሽን ላይ ደግሞ አኒሜሽን ምን እንዳለው አኒሜሽን አያችሁ። አኒሜሽን ማለት እያንዳንዷ ጽሁፍ ቀስ በቀስ ስቴፕ ባይ ስቴፕ እንዲመጣ የሚያደርግ ማለት ነው። ስለዚህ ይሄኛውን መጀመሪያ ከት እናደርጋለን። ብቻውን እንዲመጣ ከት አድርገን ፔስት እናደርግና ሴሌክት እናደርጋለን። ስለዚህ ስቴፕ ባይ ስቴፕ እንዲመጣ ማለት ነው። ስለዚህ የፈለግነውን እንሰጣለን። አያችሁ ሲመጣ በጣም ጥሩ። ስለዚህ ሁለተኛውም እቺ እንድትመጣለን እቺንም ከት እናደርጋትና ከነሱ ቀድማ እንድትመጣ ማለት ነው። ፔስት ደግመን እናደርጋለን። ስለዚህ ሴሌክት እናደርጋት። ሴሌክት አድርገን ፕሎት እንድታርግ ከስር ወደ ውጭ ወደ ላይ እንድታ በዚህ መልኩ እንሰራለን ማለት ነው። እቺን ከት አድርገን ፔስት ማድረግ አያችኋት አይደል? የራሱ ኦሬዲ ስላለው እዚህ ጋር መጀመሪያ እንሰራለን። እዚህ ለምሳሌ በዚህ እንዲመጣ አድርገን ማለት ነው። እኛ ግን የምንፈልገው ለየብቻ ስለሆነ እኛን እንድናደርጋለን። ብቻዋን እንድትመጣ ብቻዋን እንድትመጣ ዙም እያደረገች እንድትመጣ ልክ ነው። አፒል እንድታደርግ ዝም ብለን ሌላ መምረጥ እንችላለን። ወደዚህ መምጣት ቀለም ልክ በዚህ መልኩ ደስ ያለንን ስፕሊት ማድረግ እንችላለን። ባክግራውንድ ደግሞ ሌላ ከነዚህ እስካሁን ካየነው ተገላባባጩ አረግነው ማለት ነው። በዚህ መልኩ ምን እናደርጋለን? አኒሜሽን እናስገባለን ማለት ነው። ልክ የነዚህንም በዚህ መልኩ ማለት ነው። ለምሳሌ እነዚህ ይቀመጡ አሲቲስ ለዚህኛው አዲስ የሆነ እንጠርለት ተዘዋዋሪ እንጠርለት። ለዚህኛው አንድ ሌላ እናንተ ቦልድ ፍላሽ ልክ እንደዚህ ብልጭ ድርግም የሚል ማለት ነው። ልክ ለዚህኛው ሌላ አንድ እናንተ ሌላ ሴሌክት አድርጉለት። በዚህ ሴሌክት እናደርጋለን። የተለያየ ፐርሰን ቀለም መቀየሪያ ነው። ልክ በዚህ መልኩ ስለዚህ በተለያየ መልኩ የተለያየ አይነት ስራ መስራት እንችላለን ማለት ነው። ለእነዚህም የራሳችንን ፍሎት የሚያደርግ ወይም ደግሞ ለየት ያለ ሌላ ለምሳሌ በዚህ መልኩ የሚመጣ የሚያልከው እኛውስ ደስ ያለንን ማለት ነው በፈለግነው። ስለዚህ በዚህ መልኩ እስከ ቀለም ጭራሽ ቀለም ማለት ነው። ይህንን የመጨረሻውን በዚህ መልኩ አንደርላይን ወይ እንዲያደርግ አያችሁት። በዚህ መልኩ እንዲያደርግ ማድረግ ይችላል። የተለያየ አይነት ማለት ነው። ለመጨረሻ ጊዜ ደግሞ መስራና እዚህ እቺኛው ተንቀሳቃሽ በጣም ስለዚህ እስካሁን የሰራ ነው ምን እንደሚመስል ፓወርፖይንት ለማድረግ እቺኛውን እዚህ ያለችዋን ስላይድ ሾው ናት። እሷን እንነካለን ወይም ላይ ያለውን ከመጀመሪያው ጀምሮ እንዲያሳየን እሷን እንነካለን ማለት ነው። በጣም ጥሩ። ይሄኛው ማለት የመጀመሪያው ገጻችን ነው ማለት ነው። ዜን ኔክስት አያችሁ ጨምድዶ ሲያመጣ ስላይዷን ቅድም ያየናትን ይሄ የመጀመሪያው ስላይድ ነው። የመጀመሪያው ጽሁፍ ነው። ስለዚህ እቺን አመጣን። ልክ በዚህ መልኩ እስካሁን የሰራናቸውን ያሳየናል ማለት ነው። ይሄ ደግሞ ሁለተኛውን ወደ ሶስተኛ ሲለውጥልን ነው። ስለዚህ በዚህ መልኩ የሰራናቸው አሁን ስናያቸው ይህንን ይመስላሉ ማለት ነው። አያችሁ ሲለውጥ እኛም የሰራነው ነው። ስለዚህ በዚህ መልኩ ሁሉንም አዘጋጅተን አጥጋቢ የሆነ ፕሬዘንቴሽን የተጨበጨበለት ፕሬዘንቴሽን በዚህ መልኩ ሌላም መስራት እንችላለን። ስለዚህ በዚህ መልኩ መስራት ትችላላችሁ ማለት ነው። አዲሽናል ላይ እዚህ ላይ ያላየነው ነገር ምንድነው? ኢንሰርት ኦፕሽን እና ባክግራውንድ ሴት እንዴት እንደምናደርግ ያው ለምሳሌ እዚህ
ስለዚህ እኛን ክሊክ አድርገን ሜል ነው የምንገባው። ባክግራውንድ ፒክቸር ሴት ለማድረግ ዲዛይን ውስጥ እንገባለን። ዲዛይኑ ላይ ሲመጣ ባክግራውንድ ፎርማት እና ስላይድ ሳይዝ አሉ። ስለዚህ ስላይድ ሳይዝ የሚባለው ምንድነው? ስታንዳርድ አለ፣ ዋይድ ስክሪን አለ። ዊድዙ እንዲበዛ ዊድዙ እንዲያንስ ኖርማሏ ስታንዳርድ ናት፣ እሷን እንነካ። ስለዚህ ኢሹል ፊት ትሉትና በዚህ መልኩ ይመጣላችኋል ማለት ነው። ከዛ ባክግራውንድ የሚለውን ትነካላችሁ። ስትነኩ ብዙ አማራጮች ያመጣላችኋል። ግራዲየንት ፊል አለ። ልክ በዚህ መልኩ ግራዲየንት ፊል አድርጎ የራሱን ስዕል ያመጣላችኋል። እኛ ደግሞ እስኪ እንቀይር። አሁን ለምሳሌ እቺኛዋ ላይ ያለችዋን ቀይ ናት፣ ሰማያዊ ሲናርጋ በዚህ መልኩ ነው ታያችሁ። ሲለውጥ ሌላም ለምሳሌ እንደዚህ አይነት ሰማያዊ በዚህ መልኩ ይመጣልናል። ሌላም መቀየር እንችላለን፣ ፒንክ። ስለዚህ በዚህ መልኩ ማድረግ እንችላለን። በፈለግነው ራሳችን ማኒፑሌት ማድረግ እንችላለን ማለት ነው። ስለዚህ በዚህ መልኩ ማስተካከል እንችላለን ማለት ነው። ሁለተኛ ላይ እዚህኛው ላይ አንድ ሌላ ደግሞ እናስገባ። ምን ስዕል እናስገባ። እዚህ ጋር ግራዲየንት ፊል ነበር ያልነው። አሁን ምን እናስገባ? ፒክቸር እናስገባ። ፒክቸር ራሱ አስገብቶልን እኛ ይሄንን አንፈልግ። ኢንሰርት ፒክቸር እንላለን። ስለዚህ ኢንሰርት ፒክቸር የራሳችን ስዕል ማስገቢያ ማለት ነው። ፍሮም ፋይል ይላል፣ ፍሮም ኦንላይን ፒክቸር ይላል። እኛ ከራሳችን ፋይል ነው የምንፈልገው። የራሳችን ፋይል እዚህ ያለልን እሱን ኦፕን ማድረግ ነው ማለት ነው። ስለዚህ አያችሁ ሙሉ ለሙሉ እቺን እንዴት አስተካክላላችሁ ማለት ነው። ወይም ራሱ በራሱ አስተካክሎ እንዲያመጣ ማድረግ ይቻላል። ስለዚህ በዚህ መልኩ የራሳችሁን አዲስ የሆነ ምን አገኛችሁ ማለት ነው፣ ባክግራውንድ አስገባችሁ ማለት ነው። ስለዚህ እስኪ ወደ መጀመሪያው እንሂድና ይሄንን ፒክቸር አስገባ ነው። ፒክቸር እናስገባለት። ስለዚህ ሙሉ ለሙሉ እንዲያመጣልን በጣም ጥሩ። ስለዚህ ራሱን የቻለ ባክግራውንድ ፒክቸር አገኘን ማለት ነው። ስለዚህ የፈለግነውን ፒክቸር ከጀርባ አሳይተን ጽሁፉንም በዚህ መልኩ ማሳመር እንችላለን ማለት ነው። ነገር ግን የሚታየውን ጽሁፉን እንዳይሸፍንብን መጠንቀቅ ይኖርብናል ነው። ስለዚህ በዚህ መልኩ ማየት ትችላላችሁ ማለት ነው፣ ያዘጋጃችሁትን ፓወርፖይንት ማለት ነው። ስለዚህ ይሄን ይመስላል ማለት ነው። ተመልካቾቻችን ስለተከታተላችሁን እናመሰግናለን። በተጨማሪ የሚቀጥሉ ቪዲዮዎችን ወዲያውኑ በፍጥነት እንዲያገኙ ሰብስክራይብ ማድረጋችሁን አትዘንጉ። እስከሚቀጥለው ፕሮግራማችን እስከምንገናኝ ድረስ ባይ ባይ።